The other topic is that approaches of measuring national income or GDP and GNP. GNP እና GDPን ሜዠር የምናደርግባቸው አፕሮቾች. There are three approaches of measuring national income. The first one is expenditure approach, the second one is income approach, and the third one is product approach or value added approach. ስለዚህ ናሽናል ኢንካምን ሜዠር የምናደርግባቸው ሶስት አፕሮቾች አሉ። የመጀመሪያው GDP ሜዠር የምናደርግበት አፕሮች ኢንካም አፕሮች ነው። ሁለተኛው ኤክስፔንዲቸር አፕሮች፣ ሶስተኛው ደግሞ ቫልዩ አድድ አፕሮች ይባላል። The first approach that used for measuring national income is expenditure approach. So expenditure approach ማለት ምንድነው? ኤክስፔንዲቸር ምንድነው? ወጪ ማለት ነው። ወጪ እዚህ ጋር የምንደምረው ወጪ ነው ማለት ነው። በኤክስፔንዲቸር አፕሮች ጊዜ የምንደምረው ወጪ ነው ማለት ነው። Expenditure approach of measuring GDP involves adding the market value of all final products in economy over a given period of time. Expenditure approach GDP measure ስናደርግ ምንድነው የእያንዳንዱን ፋይናል ፕሮዳክት ማርኬት ቫልዩ እንደምራለን ማለት ነው። ማርኬት ቫልዩ የእያንዳንዱን ፕሮዳክት ማርኬት ቫልዩ ለኮንሰምፕሽን ስንት ወጣ፣ ለኢንቨስትመንት ስንት ወጣ፣ ገቨርንመንት ስንት አወጣ፣ እንዲሁም ደግሞ ኔት ኤክስፖርታችን ስንት ነው የሚለው ነገር ደምረን የምናገኘው በኤክስፔንዲቸር አፕሮች ማለት ነው። ስለዚህ ኤክስፔንዲቸር አፕሮች ኦፍ ሜጀሪንግ GDP involves adding total expenditure that incurred in producing all final goods and services in the economy. ስለዚህ በኢኮኖሚ ውስጥ ሁሉንም ፋይናል ፕሮዳክቶች ለማምረት ያወጣነው ኤክስፔንዲቸር ድምር ውጤት ምን ይባላል? it is called expenditure approach of measuring GDP ይባላል ማለት ነው። በኤክስፔንዲቸር አፕሮች ሜጀር የምናደርገው ኢንካም አይደለም ኤክስፔንዲቸር ነው። ምን የምናደርገው የምንደምረው ለእያንዳንዱ አውትፑት ለእያንዳንዱ ፋይናል ፕሮዳክት ያወጣነውን ኤክስፔንዲቸር ስንደምር ምንድነው ማለት ነው ጂዲፒን በኤክስፔንዲቸር አፕሮች ካልኩሌት አድርገናል ማለት ነው። to compute GDP using the expenditure approach are the amount of money that is spent by buyers on final goods and services. በጂዲፒ ጊዜ በኤክስፔንዲቸር አፕሮች ጊዜ ጂዲፒን ካልኩሌት ለማድረግ የምንደምረው ምንድነው total amount of money that is spent by buyers on final goods and services. ለፋይናል ጉዶች እና ሰርቪሶች ባየሮቹ ስፔንድ ያደረጉትን ቶታል አማውንት ኦፍ መኒ ነው የምንደምረው። ቶታል አማውንት ኦፍ መኒ ደምረን ነው የምናገኘው ምንን ጂዲፒ። as the name indicates expenditure means ምንድነው ማለት ነው total amount of spending money that all buyers spend on all final goods and services. ለሁሉም ፋይናል ጉዶች እና ሰርቪሶች ሁሉም ባየሮች ያወጡትን ወጪ ደምረን የምናገኘው ቶታል አውትፑት ምን ይባላል? GDP. It is calculated by using expenditure approach or expenditure method. ስለዚህ ኤክስፔንዲቸር ሜተድ ላይ መደመር ያለብን ወጪዎችን ነው ማለት ነው። ለእያንዳንዱ ፕሮዳክት እያንዳንዱ ኮንሱመር ምን ያክል አወጣ እዚህ ጋር ኢንካም አይደለም የምንደምረው ወይም ደግሞ ሌላ ነገር አይደለም። ስለዚህ የምንደምረው ምንድነው ወጪውን ነው ማለት ነው ወይም ደግሞ ኤክስፔንዲቸሩን ነው። What is final good? A final good or service is a good in the hand of the final users. Final good ማለት በፋይናል ዩዘር ወይም ደግሞ በመጨረሻው ተጠቃሚ እጅ ያለ ፕሮዳክት ነው ማለት ነው። It is a product that is in the hand of final users or simply it is defined as the goods or services that is ready for consumption. It is not used for further production. ለሌላ ፕሮዳክሽን የማንጠቀምባቸው ለኮንሰምፕሽን ሬዲ ያደረግናቸው ፕሮዳክቶች ምን ይባላሉ? ፋይናል ፕሮዳክት ይባላሉ ማለት ነው። ፋይናል ፕሮዳክት የምንለው ምንድነው? ለሬዲ ለፋይናል ኮንሰምፕሽን ሬዲ የሆነ ወይም ደግሞ ለመጨረሻው ተጠቃሚ ሬዲ የሆነ ነው ማለት ነው። Not all goods are final goods. ሁሉም ጉዶች ፋይናል ጉዶች አይደሉም። This is because some goods are intermediate goods. አንዳንድ ፕሮዳክቶች ምንድናቸው? ኢንተርሚዲየት ናቸው። means that intermediate goods are goods that used for further production of output. ሌላ አውትፑት ፕሮዲዩስ ለማድረግ የምንጠቀምባቸው ጉዶች ኢንተርሚዲየት ናቸው ወይም ደግሞ ልክ እንደ ግብአት እንጠቀምባቸዋለን። ሌላ
አውትፑት ፕሮዲዩስ ለማድረግ ለዚህ ኤግዛምፕል ካፒታሎች ናቸው። የተለያዩ ካፒታሎች ሌላ አውትፑት ፕሮዲዩስ ለማድረግ እንጠቀምባቸዋለን። ካፒታል ወርዱ ራሱ ዲፋይን ሲያደርግ ምንድነው ተጨማሪ ምን ማድረግ ነው መጠቀም ጉዶችን ወይም ደግሞ ፋይናል ያልሆኑ ጉዶችን ለተጨማሪ አውትፑት ፕሮዲዩስ ለማድረግ መጠቀም ምንድነው ፋይናል ጉድ አይደለም ኢንተርሚዲየት ጉድ ነው ማለት ነው። ስለዚህ ጂዲፒ እና ጂኤንፒ ካልኩሌት ስናደርግ ሁሌም ምንድነው የምንደምረው the market value of all final goods and services ነው ማለት ነው። ይህ ፋይናል ጉዶች እና ሰርቪሶችን ማርኬት ቫልዩ ነው። ስለዚህ ኤክስፔንዲቸር አፕሮች የምንለው የፋይናል ጉዶችን እና የፋይናል ሰርቪሶችን ማርኬት ቫልዩ እያንዳንዱ ኮንሱመር ስፔንድ ያደረገውን ማርኬት ቫልዩ እንደምራለን ማለት ነው። What about intermediate goods? Intermediate goods are goods that are used as inputs in the production of other goods. Intermediate goods የምንላቸው ደግሞ ለሌላ ፕሮዳክሽን እንደ ኢንፑት የሚጠቅሙ ናቸው። ወይም ደግሞ ለኮንሰምፕሽን ሬዲ አይደሉም። It is not ready for consumption. It used as an input for further production or production of other output. ሌላ አውትፑት ሌላ ፕሮዳክት ለማምረት የምንጠቀምባቸው ፕሮዳክቶች ምንድናቸው? ኢንተርሚዲየት ፕሮዳክት። ለምሳሌ አንድ ቀላል ኤግዛምፕል ልንገራችሁ። ዳቦና ስንዴን ማየት ትችላላችሁ። ስንዴ አሁን ለምሳሌ ከገበሬው አንፃር ስታዩት ምንድነው ፕሮዳክት ጉድ ነው፣ በቃ ጉድ ነው። ዳቦስ ፋይናል ጉድ ነው። ዳቦ ለፋይናል ይዘሩ እየደረሰ ነው። ሬዲ ፎር ኮንሰምፕሽን፣ ለኮንሰምፕሽን ሬዲ ነው። ነገር ግን ስንዴ ስታዩት ምንድነው ኢንተርሚዲየት ጉድ ነው። ኢንተርሚዲየት ምክንያቱም ስንዴ እንደመጠቀም እንችላለን ልክ እንደ ራው ማቴሪያል ፎር ፕሪፓሬሽን ኦፍ ብሬድ። ዳቦን ለማዘጋጀት ስንዴ ራው ማቴሪያል ነው ወይም ደግሞ ኢንፑት ነው። ስለዚህ ስንዴ ምንድነው ማለት ነው ኢንተርሚዲየት ጉድ ነው። ዳቦ ደግሞ ፋይናል ጉድ ነው ማለት ነው። ሌላ ኤግዛምፕል ለምሳሌ አቮካዶ ምንድነው ኢንተርሚዲየት ጉድ ነው። ጁስ ስናደርገው ምን ይሆናል? ፋይናል ጉድ ይሆናል ማለት ነው። ስለዚህ ኢንተርሚዲየት ጉድ የምንላቸው ሌላ ፋይናል አውትፑት ለማምረት የምንጠቀምባቸው ምኖች ናቸው? ፕሮዳክቶች used as like input ማለት ነው። ልክ እንደ ግብአት ነው የምንጠቀምባቸው። ፋይናል ጉድ የምንላቸው ደግሞ it's ready for consumption or it is in the hand of the final users በመጨረሻው ተጠቃሚ እጅ ሆኑ ወይም ደግሞ ለኮንሰምፕሽን ሬዲ የሆኑ ኮንሱም ሊደረጉ የሚችሉት ናቸው። አሁን እዚህ ጋር ጂዲፒን እና ጂኤንፒን ሜዠር ስናደርግ መጠቀም ያለብን ኢንተርሚዲየት ጉድን አናደርግም፣ አንጠቀምም። ፋይናል ጉድን ነው። ስንዴን ካልኩሌት አናደርግም፣ ዳቦን ነው ካልኩሌት የምናደርገው። ወይም ደግሞ ምንን ካልኩሌት አናደርግም? አቮካዶን። ከዛ ይልቅ ምንን ነው ካልኩሌት የምናደርገው? ጁስን ነው ማለት ነው ካልኩሌት የምናደርገው። ስለዚህ ፋይናል እና ኢንተርሚዲየት ጉድ መካከል ያለው ልዩነት ይሄ ነው። ኤክስፔንዲቸር አፕሮች የምንላቸው ለፋይናል ጉዶች ያወጣ ነው እያንዳንዱ ከስተመር ያወጣው ወጪ ድምር ውጤት ነው ማለት ነው። ፎር ኤግዛምፕል production of orange by farmers can be considered as an intermediate input since juice maker can use it to produce orange juice. ለምሳሌ ብርቱካን ያመረተው ፋርመር ወይም ደግሞ ገበሬ ብርቱካን ምንድነው የሚለው ኢንተርሚዲየት ጉድ ነው ወይም ደግሞ ኢንተርሚዲየት ኢንፑት ብሎ ነው። ነገር ግን ጁስ ሜክ የሚያደርጉ ጁስ ቤቶች ምንድነው ማለት ነው ለነሱ ኦሬንጅ ጁስ ከሆነ ፋይናል ፕሮዳክት ነው። ብርቱካን ሳለነሱ ምንድነው ራው ማቴሪያል ነው፣ ኢንፑት ነው። ስለዚህ ጁስ ሲሆን ለፋይናል ዩዘሩ ደርሷል። ቀጥታ የጁስ መጨረሻው ምንድነው ኮንሱም መደረግ ነው ወይም ደግሞ መጠጣት ነው። ነገር ግን የብርቱካን መጨረሻው ምንድነው ወደ ጁስ መቀየር ሆነ። ብርቱካን ለምሳሌ ብርቱካን ኢንተርሚዲየትን ፋይናልም ጉድ ነው ማለት እንችላለን። ኖርማሊ ገና ጁስ ራሱ ሳይሆን ማለት ነው። ብርቱካኑን ልጦ የሚበላ ከሆነ አየር ላይ ምንድነው ብርቱካን ፋይናል ጉድ ሆኗል ማለት ነው። ብርቱካኑን ደግሞ ወደ ጁስነት የሚቀየር ከሆነ ምንድነው ብርቱካኑ ኢንተርሚዲየት ጉድ ሆነ ወይም ደግሞ ኢንፑት ሆኗል ማለት ነው። ስለዚህ በእንደዚህ አይነት መንገድ ማየት እንችላለን። አቮካዶንም እንደዛው ሌሎችንም ነገሮች ፋይናል ጉድ ማለት ለኢንድ ዩዘር ወይም ደግሞ ለመጨረሻው ተጠቃሚ መድረስ መቻል ነው ወይም ደግሞ ለኮንሰምፕሽን መድረስ ቀጥታ። ከዛ በኋላ ምንም የቀረ ፕሮሰስ የለም ኮንሰምፕሽኖች የቀረ ፕሮሰስ የለም። ኢንተርሚዲየት ጉድ የምንላቸው ደግሞ ፈርዘር ፕሮሰስ አለ፣ ገና የሚቀር ፕሮሰስ አለ። ፕሮሰስ ተደርገው ሌላ አውትፑት መስጠት የሚችሉ ከሆነ ኢንተርሚዲየት ይባላሉ።
The expenditure approach comprises of four main components. Expenditure approach አራት main components አሉ። so ምን ምንድን ናቸው? The first one is consumption የመጀመሪያው የኤክስፔንዲቸር አፕሮች ኮምፖነንት ነው። The second one is investment ሁለተኛው ኢንቨስትመንት ነው። The third one is government spending or government expenditure ሶስተኛው government spending ወይም government expenditure ነው። The fourth one is net export ደግሞ አራተኛው ኮምፖነንት ነው። ስለዚህ በኤክስፔንዲቸር አፕሮች ጊዜ ጂዲፒን ካልኩሌት ለማድረግ እነዚህን አራት ነገሮች መደመር ነው ማለት ነው ያለብን። First we can start on consumption spending ምንድን ነው? Consumption spending is spending made on domestically produced final goods and services by households. Consumer spending የምንለው ምንድን ነው? ሃውስሆልዶች ለፋይናል ጉዶች እና ሰርቪሶች ዶሜስቲካሊ ፕሮዲውስ ለተደረጉ ፋይናል ፕሮዳክቶች የሚያወጡት ወጪ ነው። ምኖች? ሃውስሆልዶች። እያንዳንዱ ኢንዲቪጁዋል በሀገሪቱ ውስጥ ለተመረተ ፕሮዳክት የሚያወጣው ወጪ ምን ይባላል? ኮንሰምፕሽን ስፔንዲንግ ይባላል። ወይም ደግሞ ዳይሬክትሊ ምን ማድረግ ነው? ለኮንሰምፕሽን ያወጣነው ወጪ ማለት ነው። ለምን? ለጁስ ያወጣነው፣ ለዳቦ ያወጣነው፣ ለሻይ ያወጣነው፣ ለቡና ያወጣነው እያለ ተደምሮ ምንድነው ማለት ነው? ኮንሰምፕሽን ስፔንዲንግ ነው። ለምግብ ያወጣነው፣ ለተለያየ ነገር ለተለያዩ ሰርቪሶች ያወጣነው፣ ለኢትዮ ቴሌኮም ሰርቪስ ያወጣነው፣ ለሆቴል ሰርቪስ ያወጣነው፣ ለቱሪዝም ሰርቪስ ያወጣነው ምንድነው? ኮንሰምፕሽን ስፔንዲንግ ይባላል። እያንዳንዱ ሃውስሆልድ ከሶስቱ ዲሲሽን ሜኪንግ ዩኒቶች ሃውስሆልድ ነው። እዚህ ጋር ሃውስሆልድ ለእያንዳንዱ ፋይናል ፕሮዳክት ወይም ደግሞ ፋይናል ጉድ ኤንድ ሰርቪስ ያወጣው ወጪ ምንድነው? ኮንሰምፕሽን ስፔንዲንግ ነው። What about investment spending? ኢንቨስትመንት ስፔንዲንግ ምንድን ነው? It is spending on goods and services which are used for production of other goods. So investment spending የምንለው ሌላ አውትፑት ለማምረት የተጠቀምንባቸውን ጉዶች እና ሰርቪሶች ምን ያደረግ ነው? ያወጣ ነው። ሌላ አውትፑት ምን ለማድረግ? ለማምረት የምንጠቀምባቸውን ጉድና ሰርቪሶች ለነሱ ያወጣ ነው ወጪ። ለምሳሌ ፈርዘር ፕሮዳክሽን ለማምረት የምንጠቀምባቸው ኢንተርሚዲየት ጉዶች አሉ። ስለዚህ ኢንቨስትመንት ስፔንዲንግ ሚንስ ስፔንዲንግ ኦን ኢንተርሚዲየት ጉድስ፣ ለኢንተርሚዲየት ጉዶች ያወጣን ወጪ ነው። በማን? ፊርሞች ሌላ ተጨማሪ ወይም ደግሞ ፋይናል አውትፑት ለማምረት ምን ያስፈልጋቸዋል? ኢንተርሚዲየት ጉድ ያስፈልጋቸዋል። ለነዛ ለኢንተርሚዲየት ጉዶች ያወጣነው ወጪ ምንድነው ማለት ነው? ኢንቨስትመንት ስፔንዲንግ ይባላል ማለት ነው። What about government spending? government spending ምንድን ነው? Government spending is spending made on domestic goods and services by federal, state and local governments. So government spending ማለት ዶሜስቲካሊ ፕሮዲውስድ ለሆኑ ፕሮዳክቶች ወይም ጉድና ሰርቪሶች የፌደራል ገቨርንመንት፣ የስቴት ገቨርንመንት ወይም ደግሞ ሎካል ገቨርንመንት ኦር ሪጂናል ገቨርንመንት ያወጡት ወጪ ነው። በሀገሪቱ ውስጥ ለተመረተ ፋይናል ጉድ ኤንድ ሰርቪስ የክልል መንግስታት፣ የፌደራል መንግስት ወይም ደግሞ የስቴት መንግስት ያወጣ ወጪ ምን ይባላል? ገቨርንመንት ስፔንዲንግ ይባላል። ገቨርንመንት ስፔንዲንግ ለምሳሌ መንግስት ለተለያዩ ነገሮች ምን የሚገዛ ከሆነ የተለያዩ ፋይናል ጉዶችን ወይም ደግሞ ኢንተርሚዲየት ጉዶችን ለምሳሌ ዳቦ የሚገዛ ከሆነ ፊርም ላይ መንግስት አስፈላጊ እርዳታ ለመስጠት ሲሆን ይችላል፣ ለሌላ ነገር ሊሆን ይችላል። ሌሎች ፕሮዳክቶችን የሚገዛ ከሆነ፣ ልብስ የሚገዛ ከሆነ፣ ቤት ለመስራት የተለያዩ ግብአቶች የሚገዛ ከሆነ ምንድነው? ገቨርንመንት ስፔንዲንግ ነው ማለት ነው። The fourth component is net export. Net export ምንድን ነው? It represents the value of goods and services that are exported minus the value of purchase from the rest of world. So net export ማለት export minus import. That means net export equals to value of export minus value of import. Simply net export ማለት value of goods and services that are exported minus the value of goods and services that are purchased from rest of world.
ለሌላው ዓለም ኤክስፖርት ያደረግነው ወደ ውጭ የላክነው ፕሮዳክት ቫልዩ ሲቀነስ ከሌላው ዓለም ኢምፖርት ያደረግነው ፕሮዳክት ቫልዩ ምንድነው? ኔት ኤክስፖርት ይባላል። ሶ ኔት ኤክስፖርት is the difference between value of export and value of import. Means net export equals to export minus import. Finally, the GDP by expenditure approach can be computed as the sum of the four major core expenditures in the economy. ምንድነው? ፋይናሊ ጂዲፒን ካልኩሌት ለማድረግ የምንጠቀመው ምንድነው ማለት ነው? አራቱን የጂዲፒ የኤክስፔንዲቸር አፕሮች ኮምፖነንቶችን መደመር ነው። አራቱን እዚህ ጋር እንደምታዩት here GDP can be calculated by adding or sum the four major expenditures. አራቱን ዋና ዋና ኤክስፔንዲቸሮች ምን ማድረግ ነው? መደመር ነው። ስለዚህ GDP equals to consumption spending plus investment spending plus government spending plus net export or export minus import. ስለዚህ GDPን ካልኩሌት ለማድረግ ኮንሰምፕሽን ሲደመር ኢንቨስትመንት ሲደመር ገቨርንመንት ስፔንዲንግ ሲደመር ኔት ኤክስፖርት ማይነስ ወይም ደግሞ ኤክስፖርት ማይነስ ኢምፖርት ማለት ትችላላችሁ። ኤንኤክስ በምትለው ቦታ ኤክስ ማይነስ ኤም ብላችሁ ኤክስ ምንድናት? ኤክስፖርት ናት። ኤም ማለት ደግሞ ኢምፖርት ናት። ስለዚህ ኤክስ ማይነስ ኤም ማለት ይቻላል ማለት ነው። ስለዚህ ኤክስፔንዲቸር አፕሮች ላይ ጂዲፒን ካልኩሌት ለማድረግ አራቱን ዋና ዋና ኤክስፔንዲቸሮች ወይም ደግሞ ስፔንዲንጎች እንደምራለን። ኮንሱመሩ ለፋይናል ፕሮዳክት ምን ያክል ስፔንድ አደረገ ወይም ደግሞ ሃውስሆልድ ምን ያክል ስፔንድ አደረገ የሚለውን እያንዳንዱ ፊርም ፕሮዲውስ ለማድረግ ለተለያዩ ጉዶችና ሰርቪሶች ወይም ደግሞ ለኢንተርሚዲየት ጉዶችና ሰርቪሶች ምን ያክል አወጡ፣ ገቨርንመንት ምን ያክል አወጣ፣ እንዲሁም ደግሞ ኔት ኤክስፖርታችን ማለትም ኤክስፖርት ማይነስ ኢምፖርታችንን እንደምራለን። እነዚህን አራቱን ደምረን ጂዲፒን በኤክስፔንዲቸር አፕሮች ካልኩሌት ማድረግ ይቻላል ማለት ነው። The second approach is that income approach. Income approach ደግሞ ሁለተኛው ነው። As the name indicates, income approach means measuring GDP by summing income received by each factor of production. Income received from each factor of production. ከእያንዳንዱ factor of production የተቀበለውን ኢንካም በመደመር ጂዲፒን ካልኩሌት የምናደርግ ከሆነ ኢንካም አፕሮች ይባላል። ኢንካም አፕሮች። ስለዚህ ከስሙ እንደምንረዳው ኢንካም አፕሮች ማለት ገቢ ላይ ዲፔንድ የሚሆን ነው ማለት ነው። ኢንካም አፕሮች add the returns or incomes to factor of production such as labor, land, capital and profit or entrepreneur in the economy. በኢንካም አፕሮች ጊዜ ከፋክተር ኦፍ ፕሮዳክሽኖች ያገኘነውን ኢንካም እንደምራለን። ከላንድ ያገኘነውን ምን እንደምራለን? ራንት። ከሌበር ያገኘነውን ምን እንደምራለን? ዌጅ። ከካፒታል ያገኘነውን ኢንተረስት። ከኢንተርፕረነር ያገኘነውን ፕሮፊት እንደምራለን ማለት ነው። ኢንካም አፕሮች የምንለው ከእያንዳንዱ ፋክተር ኦፍ ፕሮዳክሽን ያገኘነውን ኢንካም ደምረን የምናገኘው ምንድነው? ውጤት ነው። ስለዚህ በኢንካም አፕሮች ጂዲፒን ካልኩሌት ለምናደርገው ምንድነው? ከፋክተር ኦፍ ፕሮዳክሽን ያገኘውን ዌጅ ሲደመር ራንት ሲደመር ኢንተረስት ሲደመር ፕሮፊት ማይነስ ዲፕሪሺየሽን አድርገን ካልኩሌት ማድረግ እንችላለን ማለት ነው። In this approach, depending upon the owners of factor input the components of GDP including the following. በዚህ አፕሮች ጊዜ ጂዲፒ ዲፔንድ የሚሆነው በምን ላይ ነው? በፋክተሮች ኦውነርሺፕ ነው፣ ባለቤት ላይ ነው። በፋክተሮች ባለቤት ጂዲፒ ስንት ኮምፖነንቶች አሉት? 4 ወይም 5 ኮምፖነንቶች አሉት። የመጀመሪያው ዌጅ ነው፣ ከዛ ራንት ነው፣ ከዛ ኢንተረስት ነው፣ ከዛ ፕሮፊት ነው፣ ከዛ ዲፕሪሺየሽን ነው። Employment compensation payment made for labor is the form of wage and salary. የመጀመሪያው ኮምፖነንት ምንድነው? ኤምፕሎይመንት ኮምፐንሴሽን ነው። ዌጅ እና ሳላሪ የምንላቸው ነገሮች ወይም ደግሞ ለማን የሚከፈሉ ናቸው? ለሌበር የሚከፈሉ ክፍያዎች። ከሌበር ያገኘነው ኢንካም አፕሮች ነው አይደለ? ከሌበር ያገኘነው ኢንካም ምንድነው? ዌጅ ነው ወይም ደግሞ ሳላሪ ነው። ስለዚህ አንዱ የኢንካም አፕሮች ኮምፖነንት ምንድነው ማለት ነው? ዌጅ ወይም ሳላሪ ነው ማለት ነው። The second component is rent. ሁለተኛው ኮምፖነንት ረንት ነው። rent payment for use of land, building and other capital inputs. so rent የምንለው ምንድነው? ከላንድ የተቀበልነው ፔይመንት ነው። ላንዱን ለቢልዲንግ ሊሆን ይችላል፣ ለአዘር ካፒታል ኢንፑቶች ተጠቅመውት ሊሆን ይችላል። ስለዚህ ከላንድ የተቀበልነው ፔይመንት ምንድነው?
ረንት ነው ማለት ነው። ረንት is the second component of income approach of measuring GDP. The third component is interest. Interest ምንድን ነው? Interest income which is received by households on their saving deposits. ኢንተረስት ማለት ዲፖዚት ስናደርግ ወይም ደግሞ ሴፍ ስናደርግ የምናገኘው ኢንካም ነው። እያንዳንዱ ሃውስሆልድ ሴፍ ካደረገው ወይም ደግሞ ዲፖዚት ካደረገው ኢንካም ምን ያክል ኢንተረስት አገኘ፣ ስለዚህ ያን ያገኘነው ኢንተረስት እንጀምራለን ማለት ነው። ሶስተኛው የኢንካም አፕሮች ኮምፖነንት ምንድነው? ኢንተረስት ነው ማለት ነው። ስለዚህ ዲፖዚት ኢንተረስት ካምስ ፍሮም ዲፖዚት ኦፍ ካፒታልስ፣ ካፒታሎችን ዲፖዚት ስናደርግ የምናገኘው ወለድ ምንድነው? ኢንተረስት ነው። ስለዚህ ኢንተረስት ደግሞ ምንድነው? አንዱ ኢንካም ነው። ስለዚህ በኢንካም አፕሮች ኢንተረስት ሶስተኛው ኮምፖነንት ነው። the fourth component is profit. ፕሮፊት ደግሞ አራተኛው ኮምፖነንት ነው። ፕሮፊት ፔመንት made to the owners of firms in return for the output produced after deduction of cost of production. ፕሮፊት የምንለው ያገኘነው ቶታል ኢንካም ከቶታል ኢንካማችን ላይ ምን እንቀንሳለን? ቶታል ኮስት። ስለዚህ ፕሮፊት ኢኳልስ ቱ ቶታል ሪቨኑ ማይነስ ቶታል ኮስት። ስለዚህ ፕሮፊት የምንለው ፕሮዲሰሮች ወይም ደግሞ ፊርሞች ያገኙት ትርፍ ነው። ሶ ፕሮፊት ምንድነው? ፕሮፊት is the fourth component of measuring income, measuring GDP in income approach. GDPን በኢንካም አፕሮች ሜጀር ስናደርግ አራተኛው ኮምፖነንታችን ፕሮፊት ነው ማለት ነው። እዚህ ጋር መጀመሪያ ምን ብለናል? በኢንካም አፕሮች ጊዜ ጂዲፒን ካልኩሌት የምናደርገው ከእያንዳንዱ ፋክተር ኦፍ ፕሮዳክሽን ያገኘነውን ኢንካም ነው ብለናል። አራት ፋክተር ኦፍ ፕሮዳክሽን አለን፣ ሌበር፣ ላንድ፣ ካፒታል ኤንድ ኢንተርፕረነርሺፕ። ስለዚህ ከሌበር የምናገኛለን ዌጅ ወይም ደግሞ ሳላሪ ምንድነው? ዌጅ ምንድነው? ኢንካም ሲደመር ከመሬት የምናገኛለን ረንት ሲደመር ከካፒታል የምናገኛለን ኢንተረስት ሲደመር ከኢንተርፕረነር ወይም ደግሞ ከማኔጅመንት የምናገኛለን ፕሮፊት ማለት ነው። ስለዚህ እነዚህ አራቱ ምንድናቸው? የኢንካም አፕሮች ኮምፖነንት ናቸው ማለት ነው። we add back indirect business taxes and depreciation to the national income. ከዛ መጨረሻ ላይ ምን አድ እናደርጋለን? ኢንዳይሬክት ቢዝነስ ታክስን አድ እናደርጋለን። ኢንዳይሬክት ቢዝነስ ታክስን እንዲሁም ደግሞ ዲፕሪሺዬሽኑን እንቀንሳለን። ዲፕሪሺዬሽን ማለት የእርጅና ዋጋ፣ አንድ ካፒታል እያረጀ በሄደ ቁጥር ዋጋው ይቀንሳል። ለምሳሌ አንድ መኪና የተገዛ ዓመትና ከተገዛ በአምስተኛው ዓመት ያለው ዋጋ ተመሳሳይ አይደለም። በአምስተኛው ዓመት ምን ያደርጋል? ዲፕሪሺዬት ያደርጋል። በስድስተኛው ዓመት ዲፕሪሺዬት፣ በሰባተኛው ዓመት፣ በአምስተኛው ዓመትና በአስረኛው ዓመት ብታዩ በአስረኛው ዓመት ሞር ዲፕሪሺዬት ያደርጋል። በመጀመሪያ ዓመት ምንድነው ኦሪጂናል ፕራይሱ አለ። በሁለተኛው ዓመት የሆነ ያክል ዲፕሪሺዬት ያደርጋል። በሶስተኛው ዓመት የሆነ ያክል እያለ ዲፕሪሺዬሽኑ እየጨመረ ይሄዳል። ስለዚህ ዲፕሪሺዬት ማለት እያረጀ ሲሄድ ምን ያክል ዋጋው ቀነሰ የሚለው ነገር የሚያሳየን ነው። ስለዚህ በኢንካም አፕሮች ጂዲፒ ካልኩሌት ለማድረግ ጂዲፒ ኢኳልስ ቱ ዌጅ ፕላስ ረንት ፕላስ ኢንተረስት ፕላስ ፕሮፊት ፕላስ ኢንዳይሬክት ቢዝነስ ታክስ ማይነስ ዲፕሪሺዬሽን። ስለዚህ ኢንዳይሬክት ቢዝነስ ታክስ እና ዲፕሪሺዬሽን እንቀንሳለን ማለት ነው። ስለዚህ ጂዲፒ ኢኳልስ ቱ ዌጅ ፕላስ ረንት ፕላስ ኢንተረስት ፕላስ ፕሮፊት ፕላስ ኢንዳይሬክት ቢዝነስ ታክስ ፕላስ ዲፕሪሺዬሽን። ስለዚህ ዲፕሪሺዬሽን ፕላስ ለምን አለ የሚለው ነገር ኔጌቲቭ ስለሚመጣ ማይነስ ዲፕሪሺዬሽን ማለት ትችላላችሁ፣ ወይም ደግሞ ፕላስ የምትሉትም ኔጌቲቭ ነው። ዲፕሪሺዬሽን ማለት ኪሳራ ነው አይደለ? ኪሳራ ደግሞ ኔጌቲቭ ነው። ፕላስ ካለ ኔጌቲቭ ቁጥር እናመጣለን፣ ማይነስ ከሆነ ደግሞ እንዳለ ፖዚቲቭ እናደርጋለን ማለት ነው። ስለዚህ ዲፕሪሺዬሽንን መደመርም መቀነስም እንችላለን። ነገር ግን እዚህ ጋር መረዳት ያለብን ዲፕሪሺዬሽን ማለት ኪሳራ ነው። ዲፕሪሺዬሽን ኪሳራ ስለሆነ ኪሳራ ደግሞ ሁሌም ኔጌቲቭ ነው። ስለዚህ ኔጌቲቭ ሰምሲንግ ሲሆን ምን ይሆናል? ማይነስ ይሆናል ማለት ነው። ስለዚህ ጂዲፒን ለማግኘት በኢንካም አፕሮች ዌጅ ሲደመር ረንት ሲደመር ኢንተረስት ሲደመር ፕሮፊት ሲደመር ኢንዳይሬክት ቢዝነስ ታክስ ሲደመር ዲፕሪሺዬሽን ነው ማለት ነው። ኢንዳይሬክት ቢዝነስ ታክስ። ስለዚህ እነዚህ ኢንካሞች ድምር ውጤት ምንድነው? ጂዲፒን በኢንካም አፕሮች ካልኩሌት አደረግን ማለት ነው። ቅድም በኤክስፔንዲቸር አፕሮች ምንድነው ያለው? ኮንሰምፕሽን ስፔንዲንግ ሲደመር ኢንቨስትመንት ስፔንዲንግ ሲደመር ገቨርንመንት ስፔንዲንግ ሲደመር ኔት ኤክስፖርት ወይም ደግሞ ኤክስፖርት ማይነስ ኢምፖርት ምንድነው? በኤክስፔንዲቸር አፕሮች ነው። በኢንካም አፕሮች ደግሞ የእያንዳንዱ ፋክተር ኦፍ ፕሮዳክሽን ኢንካም ነው የምንደምረው።
እዚህ ጋር አራት ፋክተር ኦፍ ፕሮዳክሽን እንዳለን መርሳት የለብንም። የአራቱን እንደምራለን። ከአራቱን ፋክተር ኦፍ ፕሮዳክሽን ያገኘነው ሲደመር ኢንዳይሬክት ቢዝነስ ታክስ እና ዲፕሪሺየሽን አንድ ካፒታል ባረጀ ቁጥር ዋጋው መቀነሱን የሚያሳይ ነው። ኢንዳይሬክት ቢዝነስ ታክስ ደግሞ ምንድነው? ለገቨርንመንት ያለ ኢንካም ነው ማለት ነው። ስለዚህ የገቨርንመንት ኢንካም ኢንክሉድ ይደረጋል ማለት ነው። The third approach of measuring the GDP or GNP is product or value added approach. የኛው ደግሞ ፕሮዳክት አፕሮች ይባላል ወይም ደግሞ value added approach ይባላል ማለት ነው። ሶስተኛው ጂዲፒን ወይም GNPን ሜዠር የምናደርግበት አፕሮች። Production of goods and services typically involves distinct stage. የአንድ ፕሮዳክሽን የተለያዩ ስቴጆችን ኢንቮልቭ ያደርጋል። የተለያዩ ስቴጆችን መጀመሪያ ቫልዩ አድድ ምን ማለት እንደሆነ ከመረዳታችን በፊት የሆነ አውትፑት ለማምረት ስቴጅ አለው። ለምሳሌ ዳቦ ለማምረት ስንት ስቴጅ አለ? መጀመሪያ ፋርመሩ ምን ያደርጋል? ስንዴ ያመርታል። ስንዴው ምን ይሆናል? ይፈጫል። የተፈጨው ስንዴ ምን ይሆናል? ሊጥ ይሆናል ወይም ደግሞ ወደ ሊጥነት ይቀየራል። ያ ሊጥ ምን ይሆናል? መጨረሻ ላይ ዳቦ ይሆናል ማለት ነው። ስለዚህ አሁን ዳቦ ለማምረት ቢያንስ አራት ስቴጆች አሉ። ቫልዩ አድድ አፕሮች የምንለው በእያንዳንዱ ስቴጅ የምናገኘውን ቫልዩ በመደመር ጂዲፒን ካልኩሌት ማድረግ እንችላለን ነው ዋናው ጽንሰ ሐሳቡ። አንድን ፕሮዳክት ለማምረት የምንከተለው ስቴፕ አለ ወይም ደግሞ ስቴጅ አለ። በእያንዳንዱ ስቴጅ ውስጥ ያገኘናቸውን ምሮች ኢንካሞች ደምረን ምን ማድረግ እንችላለን? ጂዲፒን ካልኩሌት ማድረግ እንችላለን። ይሄ ሞር ኦብቪየስ አይደለም። በጣም ኦብቪየሱ የጂዲፒ ካልኩሌሽን ኤክስፔንዲቸር አፕሮች ነው። ባይዘ ወይ ከኢንካም አፕሮች የሚልቅ ኤክስፔንዲቸር አፕሮች ሞር ተመራጭ ነው። ሁለተኛ ላይ ኢንካም አፕሮች የተሻለ ነው። ቫልዩ አድድ አፕሮች አብዛኛው ጊዜ ተመካሪ አይደለም፣ የማይመከር ነው። ምክንያቱም ምንድነው ደብል ካውንቲንግ ይኖራል ተብሎ ይሰጋል። ለምሳሌ ስንዴን እና ዳቦ ሲሆን ምንድነው ስንዴም ሲሆን ደምረን ዳቦም ሲሆን ስንደምረው ዱቄት ሲሆን ራሱ ብንደምረው ምንድነው በጣም እየበዛ ነው የሚሄደው። ስለዚህ በካውንቲንጉ ላይ ኤረር ያጋጠመን ተብሎ ስለሚታሰብ ቫልዩ አድድ አፕሮች ሞር አይመከርም ማለት ነው። each stage involves separate market transaction and flow of income. እያንዳንዷ ስቴጅ የራሷ የሆነ ማርኬት ትራንዛክሽን እና የኢንካም ፍሎ አላት። እያንዳንዷ ስቴጅ ምን አላት? ማርኬት ትራንዛክሽን አላት፣ ኢንካም ፍሎ አላት። GDP can be estimated by calculating the value added at each stage of production. GDP ካልኩሌት የሚደረገው በእያንዳንዷ ስቴጅ ኦፍ ፕሮዳክሽን ያለውን ቫልዩ አድ በማድረግ ነው። ለምሳሌ ቅድም ያልኳችሁ ስንዴ እንደነበረ ስንት ቫልዩ አለው፣ ዱቄት እንደነበረ ስንት ቫልዩ አለው፣ ሊጥ እንደሆነ ስንት ቫልዩ አለው፣ እንዲሁም ደግሞ ዳቦ ሲሆን ስንት ቫልዩ አለው። በእያንዳንዷ ስቴጅ ላይ ያገኘነውን ቫልዩ ደምረን ምን ማግኘት እንችላለን? ጂዲፒን ማግኘት እንችላለን ማለት ነው። Value addition at a given stage is the difference between the price of the final good and the price of the intermediate good and good input both. እዚህ ጋር value addition ላይ የእያንዳንዷን ስቴጅ ካልኩሌት ለማድረግ ምንድነው የምንቀንሰው? የኢንተርሚዲየቱን ፕራይስ ከምኑ ላይ እንቀንሳለን? የፋይናል ጉድ ፕራይሱን ከኢንተርሚዲየት ጉድ ፕራይሱ ላይ እንቀንሳለን። ለምሳሌ የስንዴው አለ፣ ከዛ የዱቄቱን ለማግኘት የዱቄቱ ቫልዩ ሲቀነስ የስንዴው ቫልዩ ምን ይሆናል ማለት ነው? ቫልዩ አዲሽን ማን ላይ? ዱቄት ስቴጅ ላይ ማለት ነው፣ ፓውደር ሲሆን። እሺ ሊጥ ሲሆን የሊጥ ቫልዩ ሲቀነስ የዱቄት ቫልዩ ምን ይሰጠናል? የሊጧን ስቴጅ ቫልዩ ይሰጠናል ማለት ነው። ዳቦ ሲሆን የዳቦ ቫልዩ ሲቀነስ ሊጥ እንደነበረ ያለው ቶታል ቫልዩ ምን ይሰጠናል? ዳቦ ላይ ብቻ ያለችውን አድ የተደረገችውን ቫልዩ። ስለዚህ እያንዳንዷ ቫልዩ አድ በመተደረገበት ጊዜ ምንድነው የምን ዲፈረንስ ናት? የፋይናል ጉዱና የኢንተርሚዲየት ጉዱ ዲፈረንስ ናት ማለት ነው። ዲፈረንስ ነች። ስለዚህ አሁን ለምሳሌ አቮካዶ አለ፣ ከዛ ጁስ ይሆናል። የአቮካዶ እና የጁስ ፕራይስ የተለያየ ነው። የጁስ ፕራይስ ከአቮካዶ ፕራይስ ይበልጣል አይደለ? ምክንያቱም ፈርዘር ፕሮሰስ ተደርጓል። አሁን እዚህ ጋር በቫልዩ አድር ጊዜ የአቮካዶ ምርት ቶታል አውትፑት ወይም ደግሞ ቶታል ኢንካም ስንት ነው ብላችሁ ብትጠየቁ
ገበሬው አቮካዶን የሸጠበት ዋጋ አለ። ለምሳሌ አቮካዶን 1 ኪሎ 40 ብር ከሸጠ ገበሬው 40 ብር የአቮካዶ ምንድነው የኢንተርሚዲየት ጉዱ ፕራይስ ነው። ስለዚህ የፋይናል ጉዱ ፕራይስ ለምሳሌ ለአንድ ጁስ የምናወጣው ወጪ ስንት ነው? አንድ ጁስ 50 ብር ቢሆን 1 ኪሎ አቮካዶ አይወስድም አይደለ? ቢያንስ አንድ ጁስ የ10 ብር አቮካዶ ይበቃዋል ብንል አቮካዶ ደግሞ 50 ብር ነው እንበል። ስለዚህ 50 ብር ሲቀነስ የአቮካዶ ስንት ነው የሚበቃው ለአንድ ጁስ? የ10 ብር ነው። ሲቀነስ 10 ስንት ይሆናል? 40 ብር። ስለዚህ በፋይናል ፕሮዳክቱ ስቴጅ 40 ብር አግኝተናል። በመጀመሪያው ለአንድ ጁስ ስንት ነው ያወጣነው? 10 ብር። ሁለቱን ስንደምረው 50 ይሆናል። ስለዚህ 50 ብር ምንድነው ማለት ነው? ጂዲፒ ይሆናል ማለት ነው። ለምሳሌ በአንድ ሲንግል ፕሮዳክት ነው። እያንዳንዱን ሲንግል ፕሮዳክት እንደዚህ ደምረን የምናገኘው ቫልዩ አድ እያደረግን የምናገኘው ቫልዩ ምንድነው? ቫልዩ አድድ አፕሮች ኦፍ ሜዠሪንግ ጂዲፒ ወይም ደግሞ ፕሮዳክት አፕሮች ኦፍ ሜዠሪንግ ጂዲፒ ይባላል ማለት ነው። We simply sum up the value added at each stage of production. It is the monetary value contribute to final goods at each stage of production. So ምን ማለት ነው? እዚጋ ሲምፕሊ ምን ነው የምንደምረው? በእያንዳንዱ ስቴጅ ላይ አድ ያደረግናትን ቫልዩ ለምሳሌ ስንዴ ሲሆን ያለው ቫልዩ አለ፣ ዱቄት ሲሆን ያለው ቫልዩ አለ፣ ዳቦ ሲሆን ያለው ቫልዩ አለ። ስለዚህ የሶስቱ ቫልዩ የተለያየ ነው። ፓውደር ሲሆን ያገኘነው ቫልዩ፣ ስንዴ ሲሆን ያገኘነው ቫልዩ እና ዳቦ ሲሆን ያገኘነው ቫልዩ ሶስቱን ስንደምረው ስንት ነው ማለት ነው? ጂዲፒን ካልኩሌት ለማድረግ ይጠቅመናል። የእያንዳንዱን ቫልዩ ለማግኘት ለምሳሌ ዱቄት ሲሆን ወይም ደግሞ ፓውደር ሲሆን ያለውን ቫልዩ ለማግኘት ዳቦ ሲሆን ያለው ቫልዩ ሲቀነስ ዱቄት እንደሆነ ያለው ቫልዩ ፒውር የሆነችዋን ዱቄት እንደሆነች ያላት ቫልዩን ይሰጠናል። ዱቄት እንደሆነ ያለው ቫልዩ ሲቀነስ ወይም ደግሞ ገና ስንዴ እንደሆነ ያለው ቫልዩ ስናቀናንስ በስንዴው ላይ ምን ያክል ቫልዩ እንዳለን እናገኛለን ማለት ነው። በእያንዳንዱ ስቴጅ ላይ ያገኘነው ቫልዩ ስንደምረው ምንድነው ማለት ነው? ጂዲፒን ይሰጠናል። For example, there are 4 different stages having their own market transaction in production of bread. ዳቦ ለማምረት 4 የተለያዩ ስቴጆች አሉ። የመጀመሪያው the farmer first grows the wheat and then sell it to the millers. ዳቦን መጀመሪያ ምን ይላል? ስንዴውን መጀመሪያ ያመርታል ፋርመሩ፣ ከዛ ለሚለሩ ይሸጣል። ሚለሩ ደግሞ ዳቦውን ወደ ፍሎር ይቀይረዋል፣ ወደ ዱቄት ይቀይረዋል። ከዛ ዱቄቱን ወደ ቤከር ይሸጠዋል። ቤከሩ ደግሞ ወይም ደግሞ ዳቦ ቤት የሚሰራው ሰውዬ ዳቦውን ምን ያደርገዋል? ዱቄቱ ምን ያደርገዋል? ብሬድ ያደርገዋል ማለት ነው። ስለዚህ ስንዴ ገበሬው ያመረተው የዱቄት ፋብሪካ ገዝቶ ምን አደረገው? ዱቄት አደረገው። ዳቦ ፋብሪካው ደግሞ ዱቄትን ገዝቶ ምን ያደርገዋል? ዳቦ ያደርገዋል። ስለዚህ ብሬድ ለማምረት 4 ስቴጆች አሉ። አሁን የብሬድን ጂዲፒ ካልኩሌት ለማድረግ ስንዴ እንደነበረ ያለው ቫልዩ ሲደመር ዱቄት እንደነበረ ያለው ቫልዩ ሲደመር ምን እንደሆነ ዳቦ እንደነበረ ሲሆን ያለው ቫልዩ ምን ይሰጠናል ማለት ነው? የዳቦን ጂዲፒ ይሰጠናል ማለት ነው። በእያንዳንዱ ጊዜ በእያንዳንዱ ስቴጅ አድ የተደረገችውን ቫልዩ እንደምራለን ማለት ነው። አድ የተደረገችውን ቫልዩ እንደምራለን። ስለዚህ በፕሮዳክት ወይም ደግሞ በቫልዩ አድድ አፕሮች በእያንዳንዱ ስቴጅ ኦፍ ፕሮዳክሽን ያለችውን ቫልዩ አድ እናደርጋለን። የዛሬው ቲዩቶሪያል ቪዲዮአችን ይህንን ይመስል ነበር። በቀጣይ በሌላው ቲዩቶሪያል ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻናሉን ሰብስክራይብ ያላደረጋችሁ ልጆች በቅንነት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም ለጓደኞቻችሁ ሼር ማድረጋችሁን፣ ላይክ ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። መልካም ጊዜ ይሁንላችሁ።